የእግዚአብሔር ስም የተባረከ ይሁን። በቀጥታ ወደ መልእክቴ ነው የምሄደው። ዛሬ የማቀርበው መልእክት ስለ መስቀል ነው የምናወራው። በመዝሙራችን ውስጥም አንዷን ቁጥር አንስተን ዘምረናታል። በመስቀል ላይ ስራዬን ሰርተሃል። ኢየሱስ ስለኛ የተዋረደው በመስቀል ላይ ነው እና መስቀልን በሀገራችን የሚል ርዕስ እንይዝና የመስቀል ነገር ሲነሳ ትንሽ የተመረዙና የተበረዙ በርካታ ነገሮች አሉ። ከፊት ለፊታችንም በሚመጣው ዓመት እንዲሁም በተከታታይ ባለፉት ዓመታት ሰዎች ስለ መስቀል ሲያስቡ የሚያስቡትን ነገርና መጽሐፍ ቅዱስ ስለ መስቀል የሚለውን የተወሰነ ነገር ነው የምናገረው። መጽሐፍ ቅዱስ የሚለውን በተለይ ወንጌላቶቹ እነ ዮሐንስ፣ እነ ማርቆስ፣ ሉቃስ፣ እነ ማቲያስ የሚሉትን ስለ መስቀል የሚሉትን መጨረሻ ላይ ነግራችኋለሁ። በሀገራችን ግን መስቀል ምን አይነት ሃይማኖታዊ እሳቤና እንዲሁም መሰረት እንዳለው የተለያዩ ከትውፊቶች ተነስተው የሚባሉትና የሚነገሩትን ነገሮች ስለ መስቀል ትንሽ ነገር ለመግቢያ እነግራችኋለሁ። ምክንያቱም ስለ መስቀል ሲነሳ ታውቃላችሁ፣ አይሁድ ኢየሱስን በጣም ይጠሉት ነበር። ለኢየሱስ ከነበራቸው ጥላቻ የተነሳ የተሰቀለበትን መስቀል ቆሻሻ ውስጥ ክምር ውስጥ ቆሻሻ ክምር ውስጥ እንደጣሉትና እንደጠፋ ይነገራል። ለዚህ ደግሞ ኢትዮጵያዊ ናት ተብሎ ያው የሚነገርላት ንግሥት እሌኒ ደግሞ ያንን መስቀል ግማዱን እንዴት እንዳገኘችው ደመራ አብርታ ያ ደመራ ወድቆ በመንፈስ ምሪት ያን ግማድ አግኝታ እንዳመጣችውና መስቀል እንደውም ሽራፊው እንዳለን ይነገራል። እውነት ውሸት አለን። ስለዚህ መስቀል በዚህ መንገድ በሃይማኖታዊ መልክ አለው። ስለ መስቀሉ በጣም ነው የምናወራው። መስቀሉ ላይ የተሰራውን ነገርና መስቀሉ ላይ ያለው ቁም ነገሩ አይደለም። ብዙ ጊዜ መስቀል እንላለን፣ መስቀሉን ይዘን ግን የምንላቸውና የምንነጋገራቸው ብዙ ነገሮች አሉ እና መስቀል የተቀበረበት ስፍራ ላይ ለማግኘት ደመራው ወድቆ በጭሱ በምናምን በመንፈስ አይደለ ታሪኩ፣ ትውፊቶቹ ይሄን እንደዚህ አይነት ነገሮች አሉ። በዚህ መልክ ይከበራል። መስቀልን በዚህ መልክ የሚያዩት ሰዎች አሉ። ሌላው በመስቀል በኢትዮጵያውያን ዘንድ ደግሞ ታውቃላችሁ፣ በአንዳንዶች ባህላዊ የሆነ መልክ ይሰጠውና ከባድ ጭፈራዎች የሚደረጉበት ስለ መስቀል በዓል ሲነሳ ጭፈራዎች አሉ። በጣም የሚገርሙ እንቅስቃሴዎች የሚደረጉበት ባህላዊ እኔ ድሮ ቀራኒው አካባቢ ኖር ያለው አንድ ወር ነው የሚጨፈረው መስቀል በዓል ሲመጣ አንድ ወር እዛ አስፓልቱ ላይ ተከቦ የተበራበት ቦታ ይጨፈራል፣ ይደለቃል። ምንድን ነው ሲባል መስቀል። ሰዎች የጭፈራ ሱሳቸውን የሚወጡበት ሆኖ ይገኛል። በሌላ መልኩ ደግሞ ከጎመን ወደ ስጋ የጎመን ምንቸት አይደለ ውጣ፣ ከዛ ደግሞ ተብሎ ስጋ ክትፎ ደግሞ እንዲገባ ስጋ ደግሞ እንዲገባ በመብላት ነው የጎመን ወጥቶ ስጋ የሚበላበት አይነት ተደርጎ ይታሰባል በአንዳንዶች ዘንድ። ስለዚህ መስቀልን ችቦ ለኩሶ በዛ ዙሪያ እየደነሱ እየጨፈሩ የጎመን ምንቸት ውጣ፣ የገንፎ ደግሞ ምንቸት ግባ በማለት ችጋርን የምናባረርበት ጥጋብን በምኞት የምንስብበት በዓል መስቀል በዓል እንደዚህ ነው። እንግዲህ ሲወርድ ሲዋረድ የመጣው ይሄ ነው መስቀል። በሌሎች ዘንድ ደግሞ ትዳር የምንይዝበት ለትዳር የምትሆን ልጃገረድ የሚመረጥበት ሰዎች የሚሄዱበት ሙየት ነው ምናምን የሚባል አለ። በሆነ በዓል ምርቃት ከወላጆቻቸው ለመቀበል መስቀልን አይታችኋል? የሚገዛውን ገዝቶ መኪና ጭኖ የሚይዘውን ይዞ ከተማ የሚኖሩ ልጆች በሙሉ ወደ ገጠር ይሄዳሉ። ለምን በሉልኛ፣ እስቲ በሉት። ለምን ለምን በዓል አትፍሩት። ለመስቀል በዓል ከወላጅ ምርቃት ለመቀበል ወደ ሀገራቸው ሰዎች ሁሉ ከወጡበት ወደ ተወለዱበት ሰፈር የሚሄዱበት ስጦታዎችን ለወላጆቻቸው ይዘው አንዳንዶቹም ታጭቶላቸው ሚስት ምናምን የሚመርጡበት ባህል ነው። ግን ስሙ ምንድን ነው? መስቀል። መስቀላው ስለ መስቀሉ ሳይሆን የመስቀሉ ላይ ስላለው ነገር፣ መስቀሉ ላይ ስለተሰራው ስራ ደቀ መዛሙርቱ ወይ ሐዋርያቱ ምን አሉ የሚለውን እንነጋገራለን። በአንዳንዶች ዘይ ደግሞ ያው ታምራት የተደረገበት እንደሆነ
በደመራው ምክንያት ሚራክል መስቀል ግማዱ ታምራት እንደሆነ ተቆፍሮ ከቆሻሻ ውስጥ እንደወጣና እንደውም ግማዱ የኛ እንደሆነ ምን ፎክርበት ነገር አለ በነዋይ ቅዱሳት ተቀምጧል ተብሎ ይታመናል። ትውፊት ነው ይሄም አለ። በሌላ መልክ ደግሞ መስቀል ክረምት ማለፉንና የበጋው መምጣት በአዳባ መስከረም ጠባዬ በሚል ቆንጆ የበልጃ ገረዶች ስማሪ የሚበሰረበት ክረምቱ አለፈ በጋው መጣ የሚባልበት ግን ምንድነው ስሙ? መስቀል። መስቀል በዚህ በመጽሐፍ ቅዱሳችን ውስጥ ባሉ በጌታ በኢየሱስ ክርስቶስ ደቀ መዛሙርት ወይም ሐዋርያቱ አብረውት ባገለገሉት የኢየሱስ ክርስቶስ በቅርብ ወዳጆቹ ዘንድ የጎመን አይደለም የክትፎም አይደለም የጭፈራም አይደለም የዘመን መለወጫም አይደለም። እንደምናስበው ልጃገረዶች የሚመረጡበት ሰዎች ለማግባት ሴቶች የሚያጩበት አይደለም መስቀል። መስቀል በጣም ሌላ ነው። በዚህ ውስጥ ባሉት በደቀ መዛሙርቱ እኛ አሁን አንዳንድ ነገር የለመድነው ነገር ሁሉ እዚህ ውስጥ ያለ ይመስለናል። ከዚህ የተነሳ በመስቀል በጣም ብዙ ሰዎች ከቸርች የሉም የሚያረጋቸው ነገሮች ሁሉ አሉ እና ልማዶች እንደ ቀልድ ተለምደው የእውነት ሆነው የሚኖሩበት ሁኔታ አለ። በመስቀል ጉዳይ ግን ቀልድ ጥሩ አይደለም። ሰይጣን በጣም ክፉ ነው። በጣም ብዙ እምነቶችን አምጥቶ ሚያረባው እዚህ ጋር ሲደርስ መስቀል ጋር ሲደርስ አንዳንዶቹ መስቀሉን ያሲዛቸውና መስቀሉ ለተሰራው ስራ ይወስድባቸዋል ያጠፋዋል። እዚህ ጋር ይደርስና ይበትነዋል የጭፈራ ያረጋዋል የጋብቻ ያረጋዋል የጎመን ያረጋዋል የክትፎ ያረጋዋል። መስቀሉ ጋር ይደርስና ሌላ የጉራ ያረጋዋል። እዚህ ጋር ይደርስና የሆድ ያረጋዋል ተሰብስቦ ዳንኪራ ያረጋዋል። ግን ሐዋርያቱ ጋር ስትመጡ ከዚህ ለየት ይላል። አራቱ ወንጌላውያን ወይም ደግሞ አራቱ ደቀ መዛሙርት መስቀሉን የገለጡበትን መንገድ በጣም በፍጥነት እሱን ነው መነግራችሁ። መስቀል ላይ ያው ኢየሱስ ክርስቶስ ሰባት ነገሮች እንደተናገረ ይነገራል ታውቃላችሁ። ሰባት ነገር ደግሞ ተናግሯል። ሰባቱ ኢየሱስ መስቀል ላይ የተናገራቸው ነገሮች በእነዚህ በአራቱ ወንጌላውያን ተጠቅሷል። እነዚህ አራቱ ወንጌላውያን የተጠቀሱበት ነገር አለ። ሁለቱ በማቴዎስ የተጠቀሱ ናቸው። ሁለቱ ደግሞ በሉቃስ ተጠቅሰዋል። የመጀመሪያ ሁለቱ በማቴዎስና ማርቆስ ተመሳሳይ ናቸው። ማቴዎስና ማርቆስ ተመሳሳይ ሁለቱን መስቀል የተናገራቸው ነገሮች ተጠቅሰዋል። ሉቃስ ሁለቱን፣ በዮሐንስ ወንጌል ደግሞ ሶስቱ ኢየሱስ መስቀል ላይ ሆኖ የተናገራቸው ነገሮች ይነገራል። መጽሐፍ ቅዱስ ላይ ተቀምጧል። በጠቅላላው ሰባት ነገር ኢየሱስ መስቀል ላይ ሆኖ ተናግሯል። ይሄ ማለት በጣም ወሳኝ ነው ታውቃላችሁ። አንድ ሰው በምድር ላይ ኖሮ ሊሞት ሲል መጨረሻ ላይ ሊሞት ሲል የሚናገረው ነገር በጣም ቫልዩ ይደረጋል። ንዛዜ ማለት በቃ ሊሞት ሲል የመጨረሻው ኢየሱስ መሞቻው ሰዓት ላይ የመጨረሻው መሄጃው ሰዓት ላይ አንድ ሰው ሊሞት ሲል የመጨረሻው ሰዓት ላይ የሚናገረው ነገር ቫልዩ አለው ታውቃላችሁ። በጣም ዋጋ የሚሰጠው ከኖረበት 60 ዓመት ቢኖር የመጨረሻው 61ኛ እቺ ዓመት ኖሮ የመጨረሻው ቀን ላይ ሊሞት ሲል የሚናገረው ነገር በጣም ቫልዩ ይደረጋል። እንደውም በእምነት አባቶች ነው ተጠርቶ የሚጻፈው ንዛዜ ቃሉ ፓወርፉል ስለሆነ ኢየሱስም መስቀል ላይ ሆኖ የተናገራቸው ነገሮች በጣም ዋና ስለሆኑ እነዚህ ወንጌላውያን በጣም በሚገርም ሁኔታ ያስቀመጡት ነገር አለ። ለምሳሌ በማቴዎስና በማርቆስ መስቀል ምንድነው ያላችሁ እንደሆነ መስቀል ለነሱ ክትፎም አይደለም ጎመንም አይደለም ቲያትርም አይደለም ቀልድም አይደለም። መስቀል ለነዚህ ሰዎች መስቀሉ ላይ የተሰራው ነገር የጣር ነው የጣር ስፍራ ነው የሚሉት እነሱ አር ኢየሱስ የጣረበት ቦታ ነው። ስለ መስቀል ስታስቡ እንዴ የወረደ ነገር እንዳታስቡ ነው። ከፍ በሉ። መስቀሉ የጣር ስፍራ ነው። መስቀሉ እዛ ኢየሱስ ክርስቶስ የነበረበት መስቀል ያ የጣር ውስጥ የገባበት ጊዜ ነው። ስለዚህ ስለ መስቀል ስናስብ እነዚህ ወንጌላውያን የሚነግሩንን ነገር መስማት አለብን። ስለ መስቀል ስናስብ አሁን ስታስቡ ለመስቀል የምታሰሩትን ቀሚስና ሄዳችሁ የምትጋጋዙበትና የምትቀሉት ቀልድ አይደለም ማሰብ ያለባችሁ። ስለ መስቀል መስቀልን አታርመጥብጡት በእናንተ ተረት ተረት። ስለ መስቀል ስታስቡ አሁንማ በጣም እየተሸፈነ ነው ያለው በሀገራችን። አሁን ስለ መስቀል ሲታሰብ መስቀል ክትፎ ነው፣ መስቀል ጎመን ነው፣ መስቀል ቀልድ ነው፣ መስቀል መጋጋዝ ነው። ኖ የእናንተ ተረት ተረት ነው እሱ። መስቀል የጣር ስፍራ ነው። ኢየሱስ ያጣጣረበት ቦታ ነው ይለናል ማቴዎስም ማርቆስ 27ኛው ምዕራፍ ላይ ማቴዎስን ሰዱት በ9 ሰዓት ኢየሱስ
መስቀል ላይ ከወጣ በኋላ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ ይለናል ማቲያስ። ጮኸ፣ ይህም አምላኬ አምላኬ ስለምን ተውከኝ ተውከኝ ብሎ ኢየሱስ እያጣጣረ የነበረበት ቦታ ነው። መስቀል ተውከኝ ማለት ነው። በዚያን ከቆሙት ሰዎች ሰምተው ይህስ ኤልያስን ይጣራል አሉ፣ ያላግጡበት ነበረ። ወዲያውም ከእነርሱ አንዱ ሮጦ ሰፍነግ ይዞ ሆምጣጤ ሞላበት፣ በመቃውም አድርጎ አጠጣው። ሆምጣጤውን መራራውን አጠጣው። ኢየሱስ እያጣጣረ አባቴ ተውከኝ እያለ በሚጮህበት ስለ መስቀል ሲታሰብ ከዛሬ ጀምሮ መስቀል ስታስቡ እንጨት አታስቡ፣ መስቀል ስታስቡ ክትፎ አታስቡ፣ መስቀል ስታስቡ ተራ ነገር አታስቡ። የኢየሱስን ጣር አስቡት፣ ጩኸት አስቡት። ይህን ስታስቡ ነው ሰው የምትሆኑት። ሆድ ስታስቡ አይደለም፣ ጎመን ስታስቡ አይደለም። ሆምጣጤውን አመጣ፣ በሰፍነግ ሞልቶ ሰካበትና አረገበት። ኢየሱስ ላይ ቁስሉ ላይ የተበጣጠሰው ኢየሱስ ላይ ሆምጣጤ፣ የቆሰለ ፊት ላይ፣ የተገረፈ ፊት ላይ፣ የተበጣጠሰ ማንነት ላይ የጣር ስፍራ ነው። ሌሎች ግን ትተው ኤልያስን መጥቶ ያድነው እንደሆነ እኔ ያሉ አላገጡበት። እሱ ይጮሃል ይጮሃል። ማቴዎስ መስቀል ምንድነው ስትለው የኢየሱስ ጩኸት ያስታውሰኛል፣ የኢየሱስን ጣር ያስታውሰኛል፣ የኢየሱስን ስቃይ ያስታውሰኛል። ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱን ሰጠ። ኢየሱስ ተሰቃይቶ የሞተበት ቦታ ነው ይልሃል ማቴዎስ። መስቀል ስታስቡ ነው የመጣባቸው። መቼ ነው መስቀል ደረሳው? ለመስቀል አሰፋሽ ቀሚሱን አገር ልብስ እንገባለን አለ። አገር ቤት እንሄዳለን፣ አገር ቤት እንሄዳለን፣ አረቂያችንን እንጠጥ እነፋለን አለ። አገር ቤት ለምን? ለመስቀል፣ ለመስቀል ልጠጣ። ኢየሱስ ተሰቃይቶ አታደበስብሱት። ማቴዎስ ይህን ነው የሚነግር። ጮኸ፣ ለምን ተውከኝ ብሎ እግዚአብሔር አባቱ ጮኸበትና የለመነበት ቦታ። ማርቆስም ይሄን ነው 15ኛው ምዕራፍ 34 እስከ 37 በዘጠኝ ሰዓት ይላል። እሱ ዘጠኝ ሰዓት እስከ 6 እስከ 9 መስቀል ላይ ነበር። በዘጠኝ ሰዓት ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ትርጓሜ አሁንም አምላኬ አምላኬ ለምን ተውከኝ ብሎ ይሄንኑ ቃል ይደግምላቸዋል። ከዛ በታላቅ ድምፅ ጮኸ፣ ነፍሱን ሰጠ ይላል። ስለዚህ በማቴዎስም በማርቆስም መስቀል ክትፎ አይደለ፣ መስቀል ገንፎ ምናምን አይደለ፣ መስቀል ስቃይ ነው። ስለ መስቀል ስታስቡ ኢየሱስን ስቃይ አስቡት፣ የኢየሱስን መከራ አስቡት። ተሰቃይቶ ነው የሞተው ይለናል ማርቆስ፣ ተሰቃይቶ ነው የሞተው ይለናል ኢየሱስ። ማን ነው? ማቴዎስ። ተሰቃይቶ ደሙ እንዲፈስ ደሙ ፈሶ እንዲያልቅ ተደርጎ ተቦጫጭቆ መስቀል ላይ ሆኖ ደሙ አልቆ ጮሆ መሞት እምቢ ብሎት አባቴ ለምን ተውከኝ ብሎ ተሰቃይቶ ተሰቃይቶ ጮሆ ሞት ርቆ ሆኖበት ስቅይት ብሎ ሰዎች ቀልደውበት በእነሱ አረቄያቸው አቃጥለውት ኢየሱስ ተሰቃይቶ ነፍሱን ሕይወቱን የሰጠበት ቦታ ነው። ስለኛ ኢየሱስ የሞተበት ቦታ ነው መስቀል። ኢየሱስ ተሰቃይቶ ነፍሱን የሰጠበት ቦታ ነው። እርክብክብ የተደረገበት ቦታ ነው። ስለኛ ሕይወቱን አሳልፎ የሰጠበት ቦታ ነው ይለናል። ስለ መስቀል ስታስቡ ይህንን አስቡ ወገኖች። መስቀል መዝናኛ ቦታ አይደለም። መስቀል የተረገሙ ሰዎች የሚሰቀሉበት ቦታ ነው። የእርግማን ስፍራ እኮ ስለኛ እርግማን የሆነበት ቦታ ነው መስቀል። እዚህ ስለ መስቀል እናታቀላቅሉት፣ መስቀል እናታቀላቅሉት። በዘመናት ብዙ የመስቀል ጠላቶች አሉ። ጳውሎስን ያስለቀሱት የመስቀል ጠላቶች ናቸው። መስቀሉ የተሰራውን ነገር የሚደርቡ የሚሸፍኑ ሆዳሞች፣ ሆድ አምላኩ ክብር በነውር የሚቀይሩ ሀሳባቸው ምድራዊ የሆኑ ሰዎች ናቸው ጳውሎስን እስር ቤት ውስጥ ያስለቀሱት። ለምን ሲባል መጥተው ወንጌላውያን መካከል ገብተው ሽፍን አድርገውት ድብቅ አድርገውት የኢየሱስን ስቃይ በሌላ በሆድ ስለቀየሩት በነውር ስለቀየሩት በምድር ነገር ስለቀየሩት ጳውሎስ አለቀሰ። እያለቀሰ ደብዳቤ ጻፈ። ይህን ስጽፋውን እያለቀስኩ ነው ይላለ ፊልጵስዩስ ሰዎች ጽፍላቸው። ሆዳ አምላክ ሰዎች
ክብራቸው ነውር የሆነ ሰዎች፣ ሐሳባቸው ምድራዊ የሆነ ሰዎች መስቀልን ይሸፍኑታል። መስቀል የተሰራው ወገኖች፣ የመስቀል ከኢየሱስ ስቃይ ውጪ የምታስቡበት አይደለም። ኢየሱስ የተሰቃየበት ህይወቱን የተቀበልንበት። ለዚህ ነው ዘዳግም 21 ላይ ይሄንኑ ነው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ይላል። የተረገመ ነውና በእንጨት ላይ አይደር ይላል። የተረገመ ስለሆነ አይደር እዛው እንጨት ላይ፣ ከሞተ ወዲያው ይውረድና ይቀበር ነው የሚለው። አምላክህ በእግዚአብሔር ፊት ርስት አድርጎ የሰጠህ ምድር እንዳትረክስ በእርግጥ በዚያን ቀን ቅበረው ይላል። ኢየሱስን ለዛ ነው ሬሳውን ያወረዱት። መስቀል ላይ የሞተ ሰው፣ እንጨት ላይ የተሰቀለ ሰው የተረገመ ሰው ነው። አይደር ሬሳው እንኳን አይደር ይቀበር ተብሎ የተረገመ ሰው ሞት ነው ኢየሱስ የሞተልህ። ተረገመ ነው። ስለዚህ ምድሪቱ እንዳትረክስ ይሄ እኮ ነው ኢየሱስ ላይ የተከሰተው። ስለኛ እርግማን ሆነ ኢየሱስ። ገላትያ 3:13 በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ስለዚህ መስቀልን ስታስቡ ኢየሱስ ስለናንተ እርጉም የሆነበት ቦታ፣ የተረገመበት ቦታ፣ እንደተረገመ ሰው ተሰቅሎ ሬሳው እንዳያድር ተብሎ የሞተ ዕለት አውርደውት መቃብር የተከተተው ለአንተና ለኔ ነው። ስለ መስቀል ስታስቡን ይመጣላችኋል። ከዛሬ በፊት ስለ መስቀል ስታስቡ እንደሚመጣ ጉራ ነው ይመጣላችሁ። ግማሹ እኛ ጋር አለ ብላችሁ ነው የምትጎርሩበት? ስለ እንጨቱ ነው የምታስቡት ወይስ እንጨቱ ላይ ስለተሰራው ስራ? ስለ ኢየሱስ እርግማን መሆን፣ ስለ ኢየሱስ መሰቃየት፣ ስለ ኢየሱስ ጩኸት፣ ስለ እኛ ነፍሱን ለመስጠት መሰቃየቱ፣ መንገላታቱ፣ መጎዳቱ፣ መበታተኑ ይመጣባችኋል ወይንስ ጨዋታ ነው ይመጣባችሁ? ዳንኪራ ነው ይመጣባችሁ? ጎመንና ሻሽ የሚያዩ ሰዎች፣ ቡትቶ ብቻ የሚያዩ ሰዎች፣ ዳንኪራ የሚያዩ ሰዎች የኢየሱስን ስቃይ ይዩበት። መስቀል ስትሉ ኢየሱስን ስቃይ ወዱት። ኤሎሄ ኤሎሄ ያለበትን አስቡ። የተንገላታውን አስቡት። የጮኸውን ጩኸት አስቡት። እርጉም የሆነበትን እንጨት አስቡት። እንዳያድር ተብሎ የዕለት ዕለት እንዲቀበር የተደረገውን አስቡ። የተረገመ ነው ይላል። ስለዚህ ኢየሱስ እርቃኑን መስቀል ላይ ተሰቅሎላችኋል፣ ሞቶላችኋል፣ ተሰቃይቶላችኋል ይሉናል ለማርቆስ ማቴዎስ። መስቀል ስታስቡ ስቃዩን አስቡት። የተረገመ መሆኑን አስቡት። እርቃኑን የተሰቀለ ሰዓሊው እንዳዘነለት እንዳይመስል። ሰዓሊው በጣም ደግ ነው፣ አልብሶ ነው የሳለልን። ሰዓሊዎች አዝነውለት እንደሳሉልን አይደለም። ኢየሱስ ተረግሟል። እንደተረገመ ሆኖ በጣም ተሰቃይቶ ተገርፎ ተበታትኖ መስቀል ላይ ውሏል። ለማ እስቲ ለእኔ ነው በሉ። ጮክ በሉና ለእኔ ነው በሉኝ። አዎ ማቴዎስና ማርቆስ ይህን ነው የሚነግሩ። ሉቃስ መስቀል የፍቅር ስፍራ ነው ይለናል። መስቀል የፍቅር ስፍራ ነው። ሉቃስ 23:34 ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አንድ ቃል ያወጣው ይሄንን ነው። ስቀለው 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 ስቀለው፣ እስቲ ራስን አውርድ፣ እስቲ ራስን አድን ይሉታል። ከበውት የበሉበት አሳ የበሉበት ዘይት ሳይለቅ ማለት ነው፣ እዚህ ያለው ወዙ ሳይለቅ የበሉት አሳ ትናንትና ይለብ ያንጥፈውለት ሆሳና ብለው ያነጠፉት ጃኬትን ለብሰውት ራሱን ለብሰውት ቆመው ስቀለው ስቀለው ወርደው ምናም ሲሉ ኢየሱስ እዛ ሆኖ በለው ገረው ይሰቀል ይሰቀል ያ ሁሉ ሲል አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ከዛ ልብሱንም እጣ ተጣጣሉበት። 23 ምዕራፍ 23 ቁጥር 34 ሉቃስ እጣ ተጣጣሉ የኢየሱስን ልብስ። እሱ እዚህ ጋር ተሰቅሎ እጣ ይጣጣሉ። እኔ ነኝ ሞሰድ ሲጓተቱና ይባባላሉ። እጣ ይጣጣላሉ፣ ልብሱን ለመውሰድ እጣ ይጣጣላሉ። ኢየሱስ እኮ አልሞተም ያያቸዋል። ህዝቡም ቆመው ይመለከቱ ነበረ። አይ ተውም ይል አልነበረም። መኳንንትም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ አይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበረ። ይህም የአይሁድ ንጉሥ ተብሎ በግሪክም በሮማይስጥም በዕብራይስጥም ፊደል ተጻፈ፣ ጽሕፈትም ደግሞ በእርሱ ላይ ነበረ። ከተሰቀሉት ከክፉ አድራጊዎች ደግሞ አንዱ
አንዱ ተነስተ ደግሞ አንተስ ክርስቶስ አይደለህምን ራስህን አድን ራስህንም እኛንም አድን ብሎ ሰደበው ይሄኛው እንኳን ሰደበው ይሄ እንኳን አልተመለሰም ሰደበው ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔር ከቶ አትፈራምን ይሏል በዚህ በኩል ያለው እዚህ አልተሰቀለ አንተ ግን ምን አይነት ሰው ነህ አትፈራም እንደዚህ አይነት ነገር ለሆነ አሁንም ተሳደባለህ አለው አንዳንድ ሰው እስኪሞት እየተሳደበ ነው ይሞት ጣር ላይ ሆኖ እየተሳደበ ይሞት ሰው አለ ጣር ላይ ሆኖ ደግሞ ገርሞት መሳደቡ ቋንተ እዚህ ውስጥ ሆነ ካውንስል ያደርጋል ሰው ተሳደባለህ አትፈራምን ስላደረግነው የሚገባንን እንቀበላለን በእኛስ እውነተኛ ፍርድ ነው አየ አድሚት አርጓል ጥፋተኞች ነን እኛ ተገኝቶብን ለተሰቀል ነው ይህ ግን ምንም ክፋት አላደረገ አይገርማችሁ ክፉ አድራጊ እንደው እሱ ግን ኢየሱስ ክፉ አድራጊ እንዳልሆነ ያቀ ክፉ አድራጊ ሰዎች ሁሉ ኢየሱስን ይጠሉታል ማለት አይደለም ስለማያቋል ያቃል የሰውዬ ክፉ አድራጊ አይደለም ኢየሱስ እየሞተ እዚህ ጋር ተሰቅሎ ኢየሱስ ክፉ አላደረገም ብሎ ገሰጸው ይላል ያኛው ትይ ምን አይነቱ ነው ባካችሁ እኛስ እሺ በስራችን ነው እጅ ከፍንጅ ተይዘን ነው ችግር አለብን ኃጢአተኞች ነን በደለኞች ነን እሱ ምንም አላደረገም አንተ ልክ እንደዚህ ይባላል እንዴ ይሏል እዛ ተሳቅሎ የሞተ ይመክረዋል ክሰጸው ከዛ ኢየሱስም ጌታ ሆይ ያለው ኢየሱስን መስሎ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ዞር ብሎ አስበኝ ተሰቅሎ ኢየሱስን እባክህ አስበኝ ይሏል ኢየሱስን አውቆታል ይሄ ሰውዬ አዳኝ ነው አስበኝ ዛሬ በሰው እጅ ግባ እንጂ አንተ አዳኝ ነህ አንተ ታስባለህ አስበኝ አለው ኢየሱስም እውነት ለሃለው ዛሬ ከኔ ጋር በገነት ትሆናለህ አለው ከኔ ጋር አይገርማችሁ ዛሬ ከኔ ጋር ኢየሱስ ሰዎችን የወደደበት ቦታ ይለናል ሉቃስ ፍቅር የተገለጠበት ይያያችሁ እኔ አንዳንድ ያናደደኛል ይሄ ቃል የሚያደርጉትን አያቁም ማለት ምን መስሏቸው ተሳስተው ነው ያምሮ ችግር ስለላለብን ምን ማለት ነው አላያቁም ማለት እንደ ጎበዛና አጥቂ ሳብ ወጥር ተባብለው መስቀል አስቀምጠው በካስማም ይመጡ ሰዎች ነው ማያቁት አያቁም ፍቅር አያቁም ይቀርብላችሁ አባቱ አትቁጠርባችሁ አይገርማችሁ ይሄ ነው ፍቅር የሚወዷችሁ ብትወዱ ምን ብልጫ ታረጋላችሁ ብሎ ያስተማረው እኮ ይሄ ጌታ የሚጠሉትን የሚሰድቡትን የሚሰቅሉትን ይቅርበላቸው ብሎ ነው ያለፈው ይቅርበላቸው የምን ውጤት የፍቅር ውጤት ለዚህ ነው ሐዋርያ ጳውሎስም በኤፌሶን ላይ ሲነግረን ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የማዓዛ ሽታ መሆንንና እንደገና መባልና መስዋዕትን አድርጎ ስለናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል ኢየሱስ ክርስቶስ የሰጣችሁ ፍቅር ይሄ ነው በስቃይ ውስጥ የሚወጣ ፍቅር ነው የሚወዷችሁን ብትወዱም ብልጫ ታረጋላችሁ ፍቅር ማለት ይሄ ነው ፍቅር ማለት የሚጠሏችሁን ክፉ የሚያረጉባችሁን ሰዎች መውደድ ነው ይለናል ልጓስ ኢየሱስ መስቀል ማለት በስቃይ ውስጥ ፍቅር አልፎ መስጠት ነው እናንተም እንደዚሁ ተመላለሱ ክርስቶስ የማዓዛ ሽታ አርጎ መባና መስዋዕት አርጎ ራሱን እንዳቀረበ ክርስቶስ እንደወደዳችሁ እናንተም በፍቅር ተመላለሱ መስቀል ፍቅርን መንቀዳበት ቦታ ነው የፍቅር ጠን የያዛችሁ ሰዎች ፍቅር የወደቀባችሁ ሰዎች ፍቅር ያጣችሁ ሰዎች ባዶነት የሚሰማችሁ ሰዎች ያያችሁን ሁሉ ጠምዳችሁ የምታዩት ዓለም እንደሆነ በተንኮል በክፋት በችግርና በችጋር የተሞላች ናት የምታዩትን ሁሉ ጠምዳችሁ ውስጣችሁ በጠላቻ ብሽትሽት ያለባችሁ ሰዎች ኑ ይላችኋል መስቀል ፍቅር ቦታ የፍቅር ዶፍ የሚዘንብበት የፍቅር ዱቦ ያለበት ቦታ ነው መቀዳት ትችላላችሁ ከኢየሱስ በላይ አልተበደላችሁ ከኢየሱስ በላይ አልተሰደባችሁ ከኢየሱስ በላይ ስቃይ አልገባችሁ ከኢየሱስ በላይ ችግር አልደረሰባችሁ አንደኛ ቆሮንቶስ 15:3 እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጣኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለኛ ኃጢአት ሞተ ተቀበረም ይላል ከተ ኢየሱስ ስለ ኃጢአታችን ሞቶ ነው ፍቅር የሰጠን ጳውሎስ ኢየሱስ እኔ እንደወደድኳችሁ እንዴ ነው ወደድከን ትገለው ወገረው ትሉ ይቅርበላችሁ ብሎ ነው
እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ በፍቅሬ ብትኖሩ የኔ ደቀ መዛሙርት መሆናችሁ ዓለም ያውቃል። ስለ መስቀል ስታስቡ መስቀል የፍቅር ዱፖ ያለበት ብትቀርበት ያበራችሁ ሰዎች፣ ባዱ የሆናችሁ ሰዎች፣ እምታዩት ሁሉ በቃ ጭንቁር የሆነባችሁ ሰዎች ኢየሱስን ጠይቁት። ጠይቁት ልቋስ የፍቅር ዶፍ የፈሰሰበት ቦታ ሌላ ሮሜ 5:8 ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ኃጢአት ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር እንዴት እንደሚወድህ የሚያስረዳበት ቦታ ነው መስቀል። እግዚአብሔር እንዴት እንደሚወዳችሁ ያስረዳችሁ መስቀል ላይ ነው። ኮንዶሚኒየም ሰጥቶ አይደለም፣ ቦታ ሰጥቷችሁ አይደለም፣ ትምህርት ጀመራችሁ ጨርሳችሁ ተመረቃችሁ አይደለም፣ ነግዳችሁ አትርፋችሁ አይደለም። እግዚአብሔር ለእናንተ ያለውን ፍቅር ያስረዳበት ቦታ ነው መስቀል። ዛሬ ብዙዎቻችን የእግዚአብሔርን ፍቅር በምን ነው እየለካን ያለን? አቤት እግዚአብሔር እንዴት እንደሚወዳት ዳራት እኮ አይደለም እንደባለው፣ አገባች እኮ፣ ቆንጆ ግንባር ቦታ እኮ ቤት ሰራ፣ መኪና ገዛ። እግዚአብሔር እንዴት ይወድሻል፣ ይህን ስራ አገኘሽ አይደለም እንደባለው። ለእግዚአብሔር ለኛ ያለውን ፍቅር በስራ አላስረዳም። እግዚአብሔር ለእናንተ ያለውን ፍቅር በቡትቶ አያስረዳም። እግዚአብሔር ለእናንተ ያለውን ፍቅር በኑሮ አያስረዳም። ያስረዳው በመስቀል ነው ይለናል ልቋስ። በመስቀል ላይ ነው ያስረዳው፣ እወዳችኋለሁ ብሎ ይቅር በላቸው ብሎ ራሱን ሰጥቶ እንደዚህ ነው ፍቅር ብሎ ዛሬ ከኔ ጋር በገነት ትገባለህ ብሎ ዘመኑን በሙሉ በኃጢአት የኖረውን ሰው ባለቀ ሰዓት በሽርፍራፊ ሰከንድ ውስጥ መጥቶ ጌታ ወይ ማረኝ ሲለው እምርሃለሁ ከኔ ጋር ትኖራለህ ለዘላለም ማለት የሚችል ጌታ ነው። ፍቅር ነው የተገለጠ። እግዚአብሔር ይወደኛል አይወደኝም እያላችሁ የምትጫወቱ ሰዎች አሁን እናንተን እግዚአብሔር ለመውደዱ የሚያስረዳበት ሌላ መንገድ የለውም። እንዳትደክሙ፣ መንገድ እንዳትስቱ፣ ወደ መስቀሉ ነው። እንዴት እንደሚወድሽ ማየት ከፈለግሽ መስቀሉ ኢየሱስ ጥቀርሻ መስሎ የተንጠለጠለበት ቦታ ነው። መስቀሉ ራሱን አሳልፎ የሰጠበት ቦታ ነው፣ የተሰቃየበት ቦታ ነው። ምንድነው ሲባል እወድሻለሁ ብሎ እንደዚህ የሚወዳችሁ ጌታ አለ። እንደሱ ነው። ስለዚህ እግዚአብሔር ለሰዎች ልጆች ያለው ፍቅር ይሄ ነው። እግዚአብሔር ማስተዋል ይስጠን። አሜን አትሉ? እግዚአብሔር ማስታወስ ኢየሱስ ስለኛ ሞት። 5:7 ሮሜ ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል፣ ምናልባት ይገኝ ይሆናል። 8 ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ጨዋ ሆነ አይደል? ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። መስቀል ምንድን ነው ካልከኝ እግዚአብሔር ለአንተ ያለውን ፍቅር ያስረዳበት ቦታ ነው። ልጄ እወድሻለሁ ብሎ ያስረዳበት ቦታ ነው። ምን አድርጎ እርግማንህ ወስዶት ጽድቁን ለአንተ ሰጥቶ ያስረዳበት፣ ፍቅሩን ያስረዳበት። ድሮ ቆየት ያለ አንድ ምሳሌ ድሮ ሰምቻለሁ። 2 መንታ ወንድማማቾች፣ አንዱ ከሰው ጋር ይደባደብና ሰው ይሞትበታል። ደም በደም ሆኗል። ፖሊሶች ያሳድዱታል አሉ። የሮጠ ወደ ቤት ይሄዳል። ሮጦ ሄዶ ቤት ገብቶ ልክ ሲከፍትለት ወንድሙ ነው ያለው። ምንድን ነው ፖሊሶች እያባሉ? ከዚያ አውልቅና ደም በደም የሆነውን ልብስ ምናምን ነገር ይቀይርለትና እሱ ያ ንጹህ ልብሱ ላጥ ይላል። ከዛ ሰዎች እየተሯሯጡ መጥቶ ፖሊሶች ይከፍት ብርግ ምናምን ብርግድ ሲደረግ ደም በደም ሆኖ የቆመው አንጠለጠሉና ይዘውት ሄዱ። ያ አመለጠ፣ ጠፋ። ከዛ እጅ ከፍንጅ ነው የተያዘው፣ ከነ ደሙ ነው የተገኘው። ስለዚህ ታስረዳ ዘመ ይሰቀል ተብሎ ተገደለ ይባላል። ከዛኛው ቆይቶ ምናምን መጣ። ተደብቆ ቤት ሲጠይቅ ወንድምየው እንደዚህ እንደዚህ ምን ሆነ? የዛ ዕለት እኮ አንተ የወጣህለት ነው የተወሰደው። እሱ ቀጥታ ጣቢያ ይሄድ ይሄድና ወንድሙ ጋር እኔ ነኝ ጥፋተኛ፣ እኔ ነኝ ኃጢአተኛ፣ እኔ ነኝ እንትን ያልኩት ሲባል አይ አሁንማ በቃ ጨርሷል እኮ ኃጢአተኛነቱ ማረጋገጫ ተገኝቶ እሱ ተገሏል። ኦልሬዲ ተክቶት በጃኬቱ አንተ ነፃ ነህ። እንዴት በቃ ሞቷል። ወገኖቼ ነፃ ናችሁ ስትባሉ እንዲሁ ዝም ብሎ ነፃ ነው አይደለም የተባላችሁት። ምትኩ ገብቷል፣ ተክቶናል። የእኛን ደም ለብሶታል እሱ። የእኛን ኃጢአት የእኛን መርገም ወስዶ ነው ነፃ የሆነው።
ነጻውን ነው እግዚአብሔር ይሄንን ይሄን ነው የሚያስረዳት ይፈልገው እሱ ከግርግማ ነጻ አወጣን እሱ እንደተረገመ እንጨት ላይ ተሰቅሎ የኛን በደል ወስዶት የኛን የሱን ጽድቅ ሰጥቶ ነጻ ሰዎች ነን ኢየሱስ በመስቀልን ስታስቡ ነጻነትን የምታስቡበት ነጻ ያወጣችሁበት እግዚአብሔርን ፍቅር የምትቀበላችሁበት እግዚአብሔር ለእናንተ ያለውን ፍቅር ያስረዳበት እንዴት እንደሚወዳችሁ እግዚአብሔር ያብራራበት ቦታ ነው መስቀል ሌላ አብራሪያ አያስፈልገንም ሌላ ምድር ላይ ሰዎች ተሰብስበው አቤት እግዚአብሔር አው በቃ እንደሚወድህ አውቀናል ማንንም አያስፈልገኝም እኔ መስቀል ላይ የተሰራው ስራ በቂ እስቲ ቀኝ እጃችሁን ከፍ አድርጉ እግዚአብሔር ለኔ ያለውን ፍቅር በመስቀል ላይ ያሳይቶኛል እኔ እንደሚወደኝ ሌላም ያብራራልኝ አያስፈልገኝም ኢየሱስ ይወደኛል አሜን ሉቃስ የነገረን የፍቅር ስፍራ ነው የኃጢአታችንን ይቅርታ ያገኘንበት ትቻለሁ ተው የተባልንበት ፍቅርን የተቀበልንበት የለብህም የተባልንበት ከኔ ጋር ትኖራለህ አታስብ የተባልንበት ቦታ ነው ይለናል ዮሐንስ የተቀሩትን ይነግረናል ዮሐንስ 3ቱን ይነግረናል ዮሐንስ ወንጌል ምዕራፍ 19 26 ከ25 ከ33 የኃይል ስፍራ ነው ቢለን ኃይልን ምን ይቀበልበት ጀግንነትን ምን ይቀበልበት ቆራጥነትን ምን ይቀበልበት ታ ምን አረገበት ከሆነ ነገር ውስጥ ብድግ ምን ይልበት በቃ ፓወር ተቀብለን የምንነሳበት እንደ አዲስ የምንፈነጠረበት ቦታ ነው ቢለው ዮሐንስ ኃይልን ምን ይቀበልበት ስፍራ ነው 19 19 26 28 30 ቁጥር እነዚህ ሶስቱን ቁጥሮች ነው አብረን እናያቸው አንደኛው ኢየሱስ እናቱን ይወደው የነበረው ደቀመዛሙርት የተናገራቸው ሰባት ነገሮች ብለናል አራቱን ያወራሁት አንደኛው ይሄ ነው የነበረው ደቀመዛሙርት አባጠገቡ ቆማ ነበር ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት እነሆ እናት እነሆ ልጅሽ አላት ኢየሱስ ያወራው ይሄንን የተናገረበት ቦታ ነው ኃይል በቃ ቀጥሉ አዲስ ነገር ተጀምሯል ይሄው 28 ቁጥር ከዚያ በኋላ ኢየሱስ ይሄን አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ምን አለ ይላል ተጠማው አለ ይሄው ልጅሽ አለ ተጠማው አለ ይለናል ዮሐንስ ምን ሊሆን ነው አያያዛቸው እናትና ልጅ ናችሁ ብሎ ተጠማው አለ ኢየሱስ ዓለም ላይ ያሉትን ነገሮች ሁሉ የፈጠረ አልፋና ኦሜጋ ተጠማው አለ 30 ቁጥር ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ ተፈጸመኮ እንደ ኤሎሄ አይደለም ኤሎሄ ስቃይ ነው ተፈጸመ ግን ምንድነው አለቀ ቢር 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 የተደረገበት ተፈጸመ አለ ራሱንም አዘንብሎ ነፍሱን ሰጠ ተፈጸመ ተፈጸመ አለቀ በቃ ስቃይ የለም ከእንግዲህ በኋላ ለቅሶ የለም ከእንግዲህ በኋላ ረሃብ ጉስቁልና ሞት የለም ሞት ሚሸነፍ ተፈጸመ ኃይለኛው ተሰበረ የሰዎች ልጆች ስቃይ አበቃ ስቃይ በቃ ለቅሶ በቃ ምሬት በቃ አልፋና ኦሜጋ የሆነው ጌታ ተፈጸመ ተፈጸመ በሉ የኔ ነገር ተፈጽሟል በሉ ይሄ ቃል የሽንፈት ቃል አይደለም ብራዘር የድል ቃል ይሄ መጨረሻው የኢየሱስ ቃል የድል ቃል ነው ተፈጸመ ምናምን አለ ተፈጸመ አበቃ አምላክ ሰው የሆነበት ምዕራፍ የመጣበት ጉዳይ በቃ የሞተው ሊነሳ የተሰበረው ሊጠገን የወደቀው ሊነሳ ከጨለማ ወደ ብርሃን ትውልድ ሊሻገር ተፈጸመ ስራው አለቀ ብሎ እሱ ሰጠ ኢየሱስ ኃይል የተገለጠበት ስፍራ ነው ይሄ የሽንፈት ሲቃ ወይም ደግሞ ይሄ የመምተኛ ሲቃ አይደለም ጮክ ብሎ ተፈጸመ የኃይል ስፍራ እስቲ የኔ ነገር ተፈጽሟል በሉ ድገሙና በሉት ተፈጸመ መጽሐፉ ሊከፍት ማአተሙ ሊፈታ ማንንም እንዳልተገኘ ባየው ጊዜ አለ ዮሐንስ ይናገር ከዛ በኋላ አለቀስኩኝ አለ አለቀስኩ አለ ከዛም ጠራኝና አታልቅስ ከሽማግሌዎቹም አንዱ አታልቅስ እነሆ የይሁዳ ነገድ የሆነውማ አንበሳ
የዳዊት ስርናን ዘር የሆነው ነገድ የሆነው ኢየሱስ አንበሳው ማተሙን ፈትቶታል፣ መጽሐፉን ከፍቶታል። አታልቅስ፣ ድል ሆኗል። ሞት መውጊያው ተሰብሯል፣ ሲኦል ተሰብሯል። ኢየሱስ አሸንፏል። ወገኖቼ ኢየሱስ አሸንፏል። ዮሐንስ መስቀል ነገሮች የተፈጸሙበት ኃይልን የምንቀበልበት ስፍራ ነው። ስለዚህ አራቱ ወንጌላን ጎመኔ የላቸው፣ ክትፎ የላቸው፣ በሬ ምናምን የላቸው፣ ቀሚስ ምናምን አይደለም፣ ዳንኪራ አይደለም፣ ጋብቻ አይደለም፣ ቀልድ አይደለም። ምን እያልክ ነው ፓስተር ቸሬ? ዘመዶቻችን አንጠይቅም ወይ? ጠይቁ። ስለ መስቀል ስታስቡ ግን መስቀልን ሸፍናችሁት አይደል? መስቀል ላይ አንጠፋችሁበት አይደል? ስለ መስቀል ስታነሱ ግን መስቀል ይሄ ነው። ይሄው ወንጌላቶች የነገሩን፣ አባቶቻችን የነገሩን ስለ መስቀል እንድናቅ የነገሩን መስቀሉ እንዲህ አይነት ስራ የተሰራበት ነው የሚሉት። የድል ስፍራ ነው፣ የፍቅር ስፍራ ነው፣ የስቃይ ስፍራ ነው፣ ኃይልን የምንቀበልበት ስፍራ ነው ነው እያሉ ነው ያሉ። ለእነሱ መስቀል ይሄ ነው። እነሱ ጋር ምንም ትውፊት ምናምን ተረት ተረት የለውም። መስቀሉ ምን እያያዝበት ቦታ ነው? ኃይልን ተቀብለን እንደ አዲስ የምንሄድበት ቦታ ነው። መስቀሉ በደላችን የተሻረበት ፍቅርን የተቀበልበት ቦታ ነው። ስለዚህ ስለ መስቀል ስታስቡ ይሄንን አስቡ። መስቀል የሆነ ክንውን የተከናወነበት ስፍራ እንጂ በባዶ ትርጉም የሌለው ሰዎች የመሰላቸውን እያደረጉ የሚቃለዱበት፣ ልጃገረዶች የሚሯሯጡበት፣ የሚቧደኑበት፣ አባሮች የሚጫወቱበት አይደለም። ስለዚህ ይህንን የሚያክል ትልቅ ገድል፣ ይህንን የሚያክል ትልቅ ስራ የተሰራበትን የእግዚአብሔር ስራ የተሰራበትን መስቀልን የሚያራክስ በኢትዮጵያ ምድር ላይ የሚንቀሳቀስ የጨለማ ስራ የፈረሰ ይሁን። የሰማኝ አሜን ይበለኝ። የፈረሰ ይሁን። በቤታችሁ ያለ፣ በሰፈራችሁ ያለ፣ በመንደራችሁ ያለ፣ በሀገራችሁ ያለ፣ እናንተም አላችሁ፣ እዚህ ውስጥም አላችሁ አላችሁ። ስለ መስቀል ስታስቡ ከዚህ ውጭ ምንም አይታያችሁ። የተከተፈ ጎመን ብቻ የምታዩ፣ የተከተፈ ጎመን ክትፎ የምታዩ፣ የሆነ ባህላዊ አለባበስ የምታዩ፣ ጭፈራ የምታዩ፣ ከበሮ የምታዩ፣ አረቄ የሚመጣባችሁ ሰይጣን አታሏችኋል። መስቀል ኢየሱስ የሞተበት ነው። እርግማናችን የተወሰደበት ነው። እግዚአብሔር ለእኛ ያለውን ፍቅር ያብራራበት ነው። ከሞት ወደ ህይወት የተሻገርንበት ነው። ጎመን አስወጥተን ስጋ ያስገባንበት በምኞት እንደዚህ የምንዳክርበት አይደለም። የተፈጸመ ነገር አለ። አሜን። እዚህ ስሙን አስይዞን ዋናውን ነገር የነጠቀን ዘንዶ አሁንም ይዋጋ። አሜን። አዎ፣ ስለ መስቀል ስታስቡ ከዛሬ ጀምሮ ይሄ ይምጣባችሁ። ይኸው እነዛ አሉን የምንላቸው እዚህ ውስጥ ያሉት አራቱ ወንጌላውያን ከዚህ ውጭ የጻፉልን ነገር፣ ከዚህ ውጭ የነገሩን ነገር የለም። መስቀል ይሄ ነው። ስለ መስቀል ስታስቡ እግዚአብሔር እንዴት እንደሚወዳችሁ አስቡበት። መስቀልን ስታስቡት እንባችሁ ይመጣል። መስቀልን ስታስቡ የእግዚአብሔር ፍቅር ይገባላችኋል ወደ ውስጥ። ስቃዩን ታዩታላችሁ። ለእኔ ነው ነው የምትሉት ነበረን። እኛ ለተወሰነ ዓመት ሎጎአችን እሱ ነበረ፣ በትልቁ ለእኔ ነው የሚል የተቸነከረ እጅና እግር እዚህም ውጭም ውስጥም ነበረ። መስቀል ስታስቡ የእግዚአብሔር ፍቅር አስቡበት፣ ስቃዩን አስቡበት፣ የተከፈለላችሁን ዋጋ አስቡበት። እግዚአብሔር እንዴት እንደሚወዳችሁ አስቡበት። ይህንን የሚያክል ትልቅ ስራ የተሰራለት ሰው ቸርች መጥቶ ቁጭ ብሎ ሲሄድ ወደ ቤት ባዶነት ተሰምቶት እንዴት ይሄዳል? ብቸኝነት ተሰምቶት እንዴት ይሄዳል? አልፋና ኦሜጋ ሰማይና ምድርን የፈጠረ አምላክ እወድሻለሁ ብሎ ራሱን ጥሎሽ ሰጥቶሽ እንዴት በባዶነት ስሜት ተመተሽ ትሄጃለሽ? እንዴት በብቸኝነት ስሜት ተመተሽ ትሄጃለሽ? እንዴት አልወደድም ብለሽ አስበሽ ትሄጃለሽ? እንዴት እንደዚህ ትሄጃለሽ? እንዴት እንደዚህ ጎለህ ትሄዳለህ? እንደዚህ እንዴት እያዘንክ ትሄዳለህ? እሱ እንደዚህ አዝኖ ተሰቃይቶ ሞቶ ራሱን አሳልፎ ሰጥቶ አንተን ነፃ አውጥቶ እንዴት ዛሬ ከቀንበር በታች ሆነህ ትሄዳለህ? ኢየሱስ ክርስቶስ ይወዳችኋል። እናንተን ለመውደድ የሚያብራራው በኑሯችሁ አይደለም። ኪሳችሁን አይታችሁ እግዚአብሔር ይወደኛል አይወደኝም አትጫወቱ፣ ቁማር ነውስ። ኑሯችሁን አይታችሁ፣ ገቢያችሁን አይታችሁ፣ የምታልፉበትን የህይወት ውጣ ውረድ አይታችሁ እግዚአብሔር ይወደኛል አይወደኝም አትጫወቱ። እግዚአብሔር እንደሚወዳችሁ ማወቅ ከፈለጋችሁ መስቀል ጋር ሄዱ።
ኃይል ተቀበላችሁ ሞልታችሁ ትመለሳላችሁ። እንግቶቻችን ዝቀርገን ጸልይ ከጌታ ጸጋ የተቀበልንበት ኃይል የተቀበልንበት